አሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድ ተዘዳ ወተት ከኛ ከምጅት በገጀራ ተንጫ ጉያራ ፕራንክ ያጃባሽ ንከበድ ዱፈይ አራ ካሚላን ኛታ ኦልቴ ሆመጅሩ ዲፈ መገሩ ፕራንክ ከናደለጉ ኛታ ኦልቴ ይጅሉ ኢንሶምኔ ሶማን እንቀበልኔ ድብርቲ የሮዝክ ተኩ ሶማ ከሰን ሶምቱ የሮጀራ የሞጅራ ቦለ ሶምቴቹዳ ሰኔ ኛቲ ነፈካቴ ሲኛቱ አርጌጅራ አመ ፕራንክ ይረደርጉ ዴማ ፕራንኪን ኩንዋን ሲአርሱ ቪዲዮ ላይ ስማፍከነችውዳ ቪዲዮ ላይ ከመሲቲ አማ ሰዓቲ ተለጉ ጅራኒ ዲዴሱ ጅራኛቹዳ አፍትርገ ይፈጠርገ ጅራኛቹዳ ኛተ ተደረገኒ ፍጠኒ ሳምቡሳፋ ዋውን ድግ ቆበይሰኒ ፍጠኒ ትኛ ዲዴሱ ጅራኛቹዳ በከትኛን ትቹዳ ከናፍ የሮይሲን ዲዴስቴፍቴ ነው ኛቱ ፍዴቫን ካሜራ ዶይሴቲኒ ነገሰላነ ጥምርቦዳ የገቴምራን አፍትሬ ሰዓቲኛቱ ወን የነቦዳ ነሞ የገሰላቴ ፍጠኛ አፍቴ ነቦዳ ነመት ወረኛቱ ንወጅኛቱ ጉቱ ኢቲሂሜ ፕራንክ ይረደርጉ ዴማ ኢንሴንስና ከንቴን ነገራ አከን ወጅን ተቴኛን ትብላ አትጉያ ጉቱ ኛታ ኦልቴ ንወጅን ኛታፉ ዴምቲ ሜሻው ዲቅፋ የነ ኦሊጀድ አሪ አይዱ አክሲኛ ነ ዶጋቾዳ አከሲ ዶጌትኒን አከኛን ጎዴ አችቦዳ ማሊ ለቤቴ ከሰባ ከጋፍታ ተከሳ አትዋን ሶማ ዋን ጉያ ጉቱ ኛታ ኦልቴፍ ንወጅን ኛቱን ወጅን አፍጠርቱ ሶማ ከነኑ ጀላበለስታ ዮኑ ወጅኛቱ ፈትከ ኢቲ አሙነ ፍንጫኒ ሰኒ ቃምሪ ከድጎቴ ሃለ ሰኒ ኛት ጀላፍነ እሲ ዶግነኛት ጀላፍነቲን ፕራንክ ይረደሬና እሲ ለዋን አርቱፍ ፕራንክ ሊንክ እሲ ቲቾረ ቪዲዮ እሲ ፍከና ቾረ እሲ ማፍከኑፍ ፕራንክ ካናደረ ገሲ ኛት ዋን አርገቢ አንገድ ማት ንወጅን ትራ ሰላም አለይኩም ወራህመቱላሂ ወበረካቱ ፋኖ ወያ ኮ
ሳሚያ ኡ ኪሳራ ካንተ አ ካላ ሰዓት ይግበይ ታይ የኔ ነው አቦ ቦድሪካ
la sede della pigiera di smantellare. Cala c'ha avuto Maria in alto lì. In alto, ho detto. In alto, Marico. No. Boy. Hi. Now. Hey. Get it? Oh, wait.
አምና ቪዲዮ ገይት ወጥ ፍራንክ ወላይ ያሽ ፍጥ ሰኛቴ ፍጥ ቪዲዮ ሲንከኑ እኛ ድርሻ ሄድ ወላይ ያም ነው ወከብደር ፍራንክ ነው አምና ወከብደር አምና ያሽ ፍጥ ሰኛቴ ፍጥ ቪዲዮ ሲንከኑ ፕራንክ ነው ፕራንክ ነው አካሲ ፕራንክ ያጀባ ምን እንደሌኝ ይችላል ፕራንክ ከነካ አካረ ፈቀደ አሜን አርቴክ ሲያገማኛት ትግልቱ አሰላሙ አለይኩም ወራህመቱላሂ ወበረካቱ ለጋ ነው ፍራ